ሃሌሉያ! እግዚአብሔር የተባረከ ይሁን። እንግዲህ የያዕቆብን መልእክት በተከታታይ መልኩ እየተካፈልን ነው ያለነው እና የዛሬውን የአገልግሎት ክፍል ከመጀመሪያ በፊት ሶስት የመግቢያ ሀሳቦችን ልሰጣችሁ ፈልጋለሁ። ስለ ያዕቆብ መልእክት እስካሁን ካየነው አንዳንድ የመግቢያ ሀሳቦችን አብረን እንካፈላለን ማለት ነው። የያዕቆብ ዋናው መልእክቱ ምንድን ነው? የነገሩ እምብርት ዋናው ሀሳብ ምን ላይ ነው ብለን ስናይ፣ እምነት አለኝ ካልክ እምነትህን በመልካም ስራ አረጋግጥ ነው የሚለው። ስለዚህ ተግባራዊ መሆን፣ ፕራክቲካል መሆን፣ ከመናገር ያለፈ ከአእምሮ እውቀት ያለፈ የተግባር ሰዎች እንድንሆን ነው ያዕቆብ የሚመክረን። ይህ በጣም ደስ የሚል ነገር ነው። እንግዲህ ያዕቆብ ሲያስተምር በዚህ መልእክት ላይ ብዙ ዶክትሪን አታዩም፣ አስተምሮዎችን አታዩም። አለ አይደል? የክርስትና መሰረታዊ እውነቶች ብሎ አይደለም የምናገረው። ነገር ግን ሂዱና እንደዚህ ኑሩ ነው የምለን፣ ሂዱና እንደዚህ አድርጉ ነው። ፕራክቲካል ነገር ላይ ነው ትኩረት የሚያደርገው። ያዕቆብ 5 ምዕራፍ ነው ያለው፣ 108 ቁጥሮች ነው ያሉት፣ 64 ትእዛዞች ግን አሉት። በቃ አድርጉ ነው በአጭር ቃል፣ ሌላ ነገር ሳይሆን እንደዚህ አድርጉ፣ እንደዚህ ውጡ፣ እንደዚህ ግቡ ነው የምለን። ለምሳሌ ለእኛ ከተናገረው ነገሮች ካለፈው ሳምንት እንኳን ብንጀምር፣ የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ቃል ተቀበሉ፣ የእግዚአብሔርን ቃል አድርጉ። በአጭር ክፍል ውስጥ እንዲያውም እኔ 3 ነገር ነው ያየነው እንጂ ባለፈው ሳምንት ውስጥ እንኳን ከ6-7 በላይ ትእዛዛቶች አሉት። ስለዚህ ያዕቆብ ትኩረት የሚያደርገው ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ነው የሚለን። ፕራክቲካል ነገር አድርጉ ነው የሚለን። በተለይ ደግሞ በአሁኑ ሰዓት ህዝባችን ባለበት ሁኔታ በሀገር ደረጃም ዓለምን ባለችበት በዓለም ደረጃ ካየን በጣም ያስፈልገናል። በችግር ጊዜ፣ በፈተና ጊዜ ጭልምልም ስል እንደዋለ አይደለ? የነገ በጣም አልታየን ስለን ፊታችን ያለውን ነገር እንድናደርግ እግዚአብሔር ይፈልጋል፣ እግዚአብሔር ይፈልጋል። ሁለተኛ ያዕቆብ የሚፈልገው በተጨባጭ ዛሬ ከምናየው እንድንኖራቸው ከሚፈልጋቸው ነገሮች መካከል አንዱ ዛሬ የምናየው ነው። ዛሬ ያዕቆብ ምንድን ነው የሚለው? በሰዎች መካከል አድሎ አታድርጉ ነው የሚለን። አድሎ አታድርጉ። ይሄ ይመቸኛል፣ ያኛው አይመቸኝም፣ ይሄ ይስማማኛል፣ ያኛው አይስማማኝም እያላችሁ በተለያየ መንገድ በሰዎች መካከል ልዩነት አትፍጠሩ ነው። ቲንክ ይህም መልእክት በጣም መስማት አለብን ብዬ አስባለሁ። አድሎ ማለት ምን ማለት ነው? አድሎ ማለት በሰዎች ውጫዊ ሁኔታ ወይም ደግሞ ውጫዊ ገጽታ ላይ ተመርኩዘን አንደኛውን መንከባከብ፣ ሌላኛውን ችላ ማለት፣ አንዱን ማክበር፣ ሌላኛውን ደግሞ መናቅ፣ ለአንዱ ተገቢ እንክብካቤ ማድረግ፣ ለሌላው ደግሞ እንደ ነገሩ ማድረግ ማለት ነው። ምንድን ነው መሰረታዊ ነገር? በውጫዊ ነገር ላይ ምንድናቸው ውጫዊ ነገሮች? እንመለከታቸዋለን። ውስጣዊውን ነገር ነው እግዚአብሔር በጣም ግድ የምለው ቦታ የሚሰጠው ነገር ምንድን ነው ቢባል፣ የሰው ውስጣዊውን ነገር ነው፣ መንፈሳዊ ነገራችንን ነው። ሶስተኛ ልናይ የምንፈልገው ይሄ የያዕቆብ መጽሐፍ የአዲስ ኪዳን የመጀመሪያ መጽሐፍ ነው። ከማቴዎስ በፊት፣ ከማርቆስ በፊት፣ ከሉቃስ በፊት፣ ከዮሐንስ በፊት፣ ከሐዋርያት ሥራ በፊት የተጻፈው ያዕቆብ ነው። የመጀመሪያ መጽሐፍ ሆኖ ግን ባይገርማችሁ ዛሬ ጠዋት ታትሞ እንደወጣ ጋዜጣ ማለት ነው። ዋው! ሀገራችን ላለችበት፣ ህዝባችን ላለበት፣ ቅዱሳን ላሉበት ሁኔታ አሁን አስፈላጊ ምክር ሊሰጠን ይችላል። እግዚአብሔር መልካም አምላክ ነው። ሃሌሉያ! ሁለታ ጢሞቴዎስ ምዕራፍ 3 ላይ ጳውሎስ እስር ቤት ውስጥ ሆኖ በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህንን እወቁ ይላል። ያን ጊዜ ጳውሎስ ሲጽፍ ተመልከቱ፣ ከ2000 ዓመት በፊት ነው የተጻፈው። ስታዩት አሁን ዓለም በሙሉ ተጨንቃለች፣ የሚያስጨንቅ ነገር እንደሚሆን ይወቁ ስላለ ኢትዮጵያ ተጨንቃለች፣ አሜሪካ ተጨንቋል፣ አብያተ ክርስቲያናት ተጨንቀዋል፣ ሰዎች ሁሉ ተጨንቀዋል። ምንድን ነው ሲባል ሰዎች ራሳቸውን የሚወዱ ይሆናሉ፣ ተድላን የሚወዱ ይሆናሉ እያለ የሚደረድራቸው ነገሮች አሉ። ያ ባህሪ ዛሬ እኛን የሚገልጽ ነገር ነው። ስለዚህ ያዕቆብን መጽሐፍ ምንም እንኳን የቆየ ቢሆን፣ ምንም እንኳን የመጀመሪያ ቢሆን፣ ያዕቆብ የጻፈው ይሄ ደብዳቤ ዛሬ ትኩስ ነው። ለኛ ልንሰማው ግድ ነው። ልባችንን ከፍተን ከእግዚአብሔር መስማት አለብን። ለምን? ዓለማችን ዛሬ በአድሎ ችግር እየታመሰች ያለችበት ጊዜ ነው። ሰዎች ምገርማችሁ በዘግነታቸው
በጣም የተለያዩበት ጊዜ ነው። አሜሪካዊ ከሆነ ከሌላው ዜጋ ጋር እኩል አይታየም። ማለትም ደግሞ የሚገቡ አሉ፣ የሚወጡ አሉ። እንደምታውቁት ዝም ብሎ አይደለም ምንድነው ግድግዳ የሚሰራው። በየትኛውም ሁኔታ በዚህ በኩል መሆን ያለባቸው አሉ፣ ከዛ ወደዚህ መምጣት ያለባቸው ሰዎች ስላሉ ነው። በአንድ ሀገርም እንኳን ሆነው ሰዎች በዘር በጣም የሚለያዩበት ጊዜ ነው ይሄ ጊዜ። በቋንቋ በጣም የተከፋፈልንበት ጊዜ ነው። በትምህርት ደረጃ ሰዎች የሚከፋፈሉበት ጊዜ ነው። በገንዘብ አቅም ሰዎች በጣም የተከፋፈሉበት ጊዜ ነው። ያላቸው አሉ፣ የሌላቸው ደግሞ አሉ። ይሄ ውጫዊ ነገር ነው ያዕቆብ አድሬስ የሚያደርገው። በዚህ በውጫዊ ነገር አይታችሁ ሰዎችን አንደኛውን ከፍ ሌላውን ዝቅ አታድርጉ ነው የሚለው። ይሄ ትእዛዝ ነው፣ አስተያየትም አይደለም። ይሄ ትእዛዝ ነው። ይህንን ህይወት እንድንኖር እግዚአብሔር ይርዳን። እውነቱን ለመናገር ከዚህ ንጹህ ነኝ የሚል ሰው አለ ብዬ አላስብም። ምናልባት እንደው መጠኑ ሊለያይ ይችላል። ነገር ግን በሁላችንም ውስጥ ያለ ችግር ስለሆነ ማን ያውቃል? ዛሬ እግዚአብሔር ፈውስ ብልክልን፣ ቤተ ክርስቲያናችንን ብፈውስ፣ ከእኛ የተነሳ ሀገራችን ብትፈወስ ማን ያውቃል? እስቲ ቶሎ ብላችሁ በሰዎች ላይ አትፈርጁ። ሰዎችን የሚያውቅ እግዚአብሔር ነው እና ውስጣዊውን ነገር እግዚአብሔር ግድ እንደሚለው እንድናይ ነው። ተመልከቱ ያዕቆብ ምዕራፍ አንድን ሲጨርስ እንዴት አድርጎ እንደጨረሰ። አሁን ምዕራፍ ሁለት ቁጥር አንድ ነው ያየ ነው። ምዕራፍ አንድን ያዕቆብ ሲጨርስ እንደዚህ ይላል፣ አነበዋለሁ ከቁጥር 26 ጀምሮ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። ወድሃለሁ እያለ ብዙ ነገር እየተናገረ ልቡን የሚያስት ሰው የእርሱ አምልኮ ከንቱ ነው። ቁጥር 27 ላይ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው። ምን አይነት? ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ ይልና የመጨረሻው በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው። እንደምታውቁት መጽሐፍ ቅዱስን ሰዎች ሲጽፉ እንደዚህ በምዕራፍ ከፋፍሎ አይደለም የጻፉት። እሱ ከጊዜ በኋላ ነው ሰዎች ቦታውን ማግኘት እንዲችሉ ተደርጎ የተዘጋጀው እንጂ ደብዳቤው ሲጻፍ አንድ ደብዳቤ ነው። ስለዚህ በምዕራፍ 1 ቁጥር 27 እና በምዕራፍ 2 ቁጥር 1 ላይ የምዕራፍ ክፍተት አልነበረም፣ አንድ ሐሳብ ነው። ስለዚህ በዓለም ከሚገኝ እርኩሰት ራሳችሁን ጠብቁ ይልና ወደ አድሎ ይገባል። ይሄ አድሎ ሰውን ማበላለት በዓለም ያለ እድፈት ነው። በዓለም ያለ ክፉ ነገር ነው። አሁን ከሱ ነገር ተጠበቁ ነው የሚለው። ይሄ ነገር አሁን ቤተ ክርስቲያን ውስጥ ገብቷል፣ አማኞች ውስጥ ገብቷል። ስለገባም ነው ያዕቆብ እዚህ ላይ የሚጽፈው። ዛሬ ይሄ በጣም በከባዱ ይታያል። እግዚአብሔር በእውነት በዚህ ነገር ማስተዋል እንዲሰጠን ጌታ ይርዳን። ይሄ በዓለም የሚገኝ እድፍ ቤተ ክርስቲያንን አቆሽሿል። በአንድ ቤተ ክርስቲያን ውስጥ ሆነን አንድ ጌታ እምነን ሰዎች ባይገርማችሁ የሚቀራረቡት በቋንቋቸው ከመጡበት ቦታ አንጻር እንደዚህ አይነት ልማድ ክርስቲያናዊ፣ ሰማያዊ፣ መንፈሳዊ ሳይሆን የምድር ነው፣ የስጋ ነው፣ የአጋንንት ነው። ያዕቆብ ምዕራፍ 3 ላይ ይህንን ደግሞ በደንብ ይናገራል። እግዚአብሔር ዛሬ ከዚህ ምድራችንን፣ ህዝባችንን፣ አብያተ ክርስቲያናትን ነፃ ማድረግ ይፈልጋል። እስቲ ከእግዚአብሔር አንጻር ሰዎች ሁሉ እኩል እንደሆኑ አብረን እንይ። አንደኛ እግዚአብሔር መጀመሪያ ሰዎችን ሲፈጥር ሰውን ሁሉ ይላል። ይሄ ሁሉ የምትለዋን ቃል ያዙልኝ። ሰውን ሁሉ እነንትናን ነገለን ሳይሆን ሰው ሁሉ ከአባታችን ከአዳም ከእናታችን ከሔዋን ሰውን ሁሉ የሚለው በእነሱ ውስጥ የአዳም ዘር በሙሉ ስላለ ሰውን ሁሉ በመልኩ እንደ ምሳሌው እንፍጠራለ ይላል። ስለዚህ እግዚአብሔር በሰዎች መካከል ልዩነት በመፍጠር እንኳን ልዩነት አላደረገም። ስለዚህ ሰውን ሁሉ የሚለውን ሐሳብ። ሁለተኛ ሮሜ 3:23 ላይ ሰው ሁሉ ኃጢአትን አድርጓል የእግዚአብሔርም ደግሞ ክብር ጎሎታል። እነንትና ደህና ናቸው እነዛ ሰፈር ያሉ ጥሩ ናቸው ሳይሆን ሰው ሁሉ ኃጢአትን አድርጓል የእግዚአብሔርም ደግሞ ክብር ጎሏቸዋል። ስለዚህ
ማንን ነው የምናየው? ከእግዚአብሔር አንጻር ስናይ ምገርማቹ ሰው ሁሉ በመልኩ በአምሳሉ ተፈጠረ። ሰው ሁሉ ኃጢአትን አድርጓል፣ እግዚአብሔር ክብር ጎሎታል። ከዛ እግዚአብሔር ደግሞ የማዳን ፕላን አመጣ። ሰውን ለማዳን ሲፈልግ እግዚአብሔር ዓለሙን ሁሉ ስለወደደ ይላል። አረ ክብር ለጌታ ይሁን። እግዚአብሔር ፍቅሩ እንደዚህ ነው። ለአሜሪካኖች፣ ለአፍሪካ፣ ለኤዥያ፣ ለአውስትራሊያ የሚባል ፍቅር ሳይሆን ላላቸው ለሌላቸው በውጫዊ ነገር ላይ የተመሰረተ ሳይሆን እግዚአብሔር ፍጥረት ዓለሙን በሙሉ ስለወደደ አንድያ ልጁን ሰጠን። ስለዚህ ከእግዚአብሔር አንጻር ሁኔታችን ይህንን ይመስላል። ስለዚህ ሁሉ በጸጋው እንዲድኑ እግዚአብሔር የደህንነት በር ከፍቷል። ነገር ግን ወደ ጎን ስናይ ሰው ሁሉ እኩል አይደለም። በአገር አንድ አይደለንም። በባህል አንድ አይደለንም። በቋንቋ አንድ አይደለንም። በሀገራችን በኢትዮጵያ እንኳን 80 ቋንቋ ነው የምንነገረው። ተመልከቱ። ስለዚህ በጣም የሚያለያየን ነገር ወደ ጎን አለ። በኢኮኖሚ በጣም እንለያያለን። ለምሳሌ ሲከፋፍሉት አፐር ክላስ ይላሉ ያላቸው፣ ሚድል ክላስ ይላሉ ቀጥሎ ያሉት፣ ከዛ ደግሞ የሌላቸውን ወይም ትንሽ ያላቸውን ሎወር ክላስ ይላሉ። ስለዚህ ሰዎች ወደ ጎን በብዙ ነገር እንለያያለን። በቀድሞ ቤተ ክርስቲያን ታሪክ ውስጥ ይሄ ትልቅ ችግር ነው። ተመልከቱ። አይሁድ የሚባል አለ፣ ግሪኮች የሚባሉ አሉ፣ ሀብታም የሚባሉ አሉ፣ ድሃዎች የሚባሉ አሉ፣ ባሪያዎች አሉ፣ ደግሞም ጨዋዎች አሉ፣ ወንዶች አሉ፣ በጾታም ሴቶች አሉ። አትክልት የሚበሉ አሉ፣ በሚበላውና በማይበላው መካከል፣ አይ አትክልት ብቻ ሳይሆን ደግሞ ስጋንም ጨምሮ የሚበሉ አሉ። ይሄ ሁሉ ወደ ጎን የተለያየን ሰዎች ስለሆንን ልዩነት የሚፈጥሩ ነገሮች ናቸው። ያዕቆብ ብቻ አይደለም፣ ሐዋርያው ጳውሎስ በዚህ ልዩነቶች በጣም ስለምቸገር፣ በክርስቶስ ኢየሱስ ግን ይሄ ልዩነት የለም አለ። ባሪያ ሰው ወይም ጨዋ ሰው መሆን አልተቻለም። ክርስቶስ ሁሉ ነው ለሁሉም ነው ይላል። እግዚአብሔር የተባረከ ይሁን። ቆላሲያስ ምዕራፍ 3 ቁጥር 1 ላይ ነው። ከእንግዲህ በኋላ በክርስቶስ ከሆን በኋላ ያ ልዩነት ይሄ አይሁድ ነው ይሄ ግሪክ ነው የሚባለው ልዩነት መሆን ብቻ አይደለም፣ ለመሆንም ብፈለግ አልተቻለም ይላል። እግዚአብሔር ስሙ የተባረከ ይሁን። በእውነት በክርስቶስ ስላገኘ ነው። ስለዚህ መለኮታዊና ሰማያዊ በረከት እግዚአብሔር ይመስገን። ዓለም እኮ መለካ የላትም። እኛ ግን እግዚአብሔር ያሰመረልን መንገድ አለ። በዛ መንገድ እንድንሄድ ያዕቆብ ይመክረናል። እንግዲህ ተመልከቱ፣ ከላይ ባየናቸው ነገሮች በትምህርት፣ በኢኮኖሚ፣ በሀገር ዜጋነት፣ በቋንቋ፣ በባህል፣ በመሳሰሉት ነገሮች ክርስቶስ በማንም መካከል ልዩነት አላደረገም። ጴጥሮስ ይህንን ነው ያየው። ታውቃላችሁ፣ እግዚአብሔር በመንፈስ ቅዱስ ወደ መቶ አለቃ ቀርኔሌዎስ አይዛብ ወደ ሆነው ቤት እንዴት አድርጎ በምክር እንደወሰደው ሁላችንም እናውቃለን። ና ሂድና ወንጌል ስበክ አለው። ከዛ በኋላ ሳትጠራጠር ተከተላቸው እነዚህን ሰዎች አለ። ከቀርኔሌዎስ ቤት የመጡ ሰዎች አሉ። ወጥቶ ሲያናግራቸው የሆነውን ነገር ነገሩት። ከዛ ተከትሏቸው ሄደ። ከዛ በኋላ እየሰበከ የእግዚአብሔር መንፈስ በእነሱ ላይ ወረደ። በመንፈስ ቅዱስ ተሞሉ፣ በልሳን ተናገሩ። በኢየሩሳሌም ያሉ አይሁዶች ግን በጣም አዘኑ። ይሄን ነገር መጥቶ ሪፖርት ማድረግ አለበት። እንዴት ነው የእግዚአብሔርን መንፈስ አይሁዶችም አይዛብም የሚቀበሉት? ናና ተናገር አሉት ጴጥሮስን። ጴጥሮስ ወደ ኢየሩሳሌም ሄዶ ይህንን ነገር እግዚአብሔር ያደረገውን ነገር ከቀኑ በኩሌታ ሰዓት በተመስጦ ሆኜ በጾምና በጸሎት በእግዚአብሔር ፊት ነበርኩ። ተራብኩኝ። ልበላ ባሰብኩ ጊዜ ራእይ አየሁ። ከዛ በኋላ ራእዩ እንደዚህ ነበረ፣ እኔም አልበላው። የተለያዩ እንስሳቶች በሸማ ወደ እኔ መጡ፣ እኔ አልበላም። ከልጅነት ጀምሮ ይህን ነገር ነክቼ አላውቅም አልኩኝ። እግዚአብሔር ያከበረውን አንተ አታረክሰውም። እንደዚህ አይነት ሰዎች አሉ፣ ሂድ አለኝ። ተከትዬ ሄድኩኝ። የእግዚአብሔርን ክብር አየሁ። ለማንም የማያዳላውን የእግዚአብሔርን ክብር አየሁ አለ። ክብር ለጌታ ይሁን። ከዛ ጴጥሮስ ምን አለ? ብዙ ከተናገረ በኋላ እኔ አሁን አንድ ትልቅ ትምህርት ተምሬያለሁ አለ። እግዚአብሔር የሰውን ፊት አይቶ የማንንም ፊት አይቶ እንደማያዳላ እኔ አውቄያለሁ አለ። አረ ክብር ለጌታ ይሁን። እግዚአብሔር የማንንም ሰው እኔና እናንተ ልናደርግ እንችላለን። ዛሬ ከዚህ ኃጢአት ታጥበን ይሄ ፕሮግራም ቢያልቅ ደስ ይለኛል። ከዚህ ችግር እግዚአብሔር ቢፈታን በጣም ደስ ይለኛል።
I think agarachin ahun lik bemit indete azay set besalam yemegelagelna yale megelagel chigro yallo bezi ustno bezi ustno የነማን ወገነን የነማን ወገናቸው ያሸነፈው በማለት ግል ውስጥ ነው ያለነው እና መሰረታዊ ችግሩ ዞረን ዞረን ብናየው ከዚህ ጋር የተያዘ ነው ማን ቢያሸንፍ ነው ደስ የሚለን በእግዚአብሔር ቤት ውስጥ ግን ወገኖቼ ደስ ይበላ አንድ ክላስ ብቻ ነው ያለው እንደዚህ እንደቅድም እንዳልነው የላይኛዎቹ የማከለኛዎቹ የታችኛዎቹ ሳይሆን አንድ ክላስ ነው ያለው እግዚአብሔር የተባረከ ይሁን በደሙ የተዋጁ ሃሌሉያ የእግዚአብሔር ብሩካን ለእግዚአብሔር የተለየ ቅዱስ ህዝብ አንድ ህዝብ ነው ያለው እግዚአብሔር ሲያየን በዛ መልክ ነው የሚያየንና ያዕቆብ አሁን ተጨባጭ ምክር ይሰጠናል መጀመሪያ አሁን በላከ በጻፈልን በዚህ ክፍል ውስጥ አሁን ባነበብነው ክፍል ውስጥ ስለ አድሎ ሲናገር አድሎ አይመጥናችሁም ነው የሚለን የመጀመሪያው ነጥብ ይሄ ነው አድሎ ብዙ ከኛ ጋር አይሄድም አይመችም አያምርብንም ምክንያቱም እኛ በጣም ከሰማያዊ ጥሪ የተካፈልን ሰዎች ስለሆንን የከበረ ዘግነት ያገኘን ስለሆንን በቤተ ክርስቲያን ውስጥ በተለይ አያምርም በእግዚአብሔር መሐከል በፍጹም አያምርም እና አድሎ አይመጥንም የት ጋ ነው እንደዛ ያለው ያዕቆብ ምዕራፍ 2 ቁጥር 1 ላይ ባድሱ ትርጉም መደበኛ ትርጉም እንደዚህ ይላል ወንድሞች ሆይ ክብር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ አድሎ አታድርጉ ይላል አረ ደግም ላምብበው ወንድሞች ሆይ ክብር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ አድሎ አታድርጉ ይላል ክብር የሆነው እቺ ትልቅ ቁልፍ ናት እናንተ እኮ ዝም ብላችሁ እኮ አይደለም በኮርማዎች ወይም በብየል ደም አይደለም የተገዛችሁት በከበረው በጌታ ደም የተገዛችሁ ናችሁ ይላል ይሄ ክብር የሆነው በዚህ ክብር ጌታ ተጠርታችኋል በርሱ ተመርጣችኋል አድሎ ከናንተ ጋራ አይሄድም ይላል የሚገርም ነገር ነው ይሄ ስም ባይገርማችሁ መጀመሪያ ላይ ይሄ ክብር ጌታ የሚለው የአብርሃምን ጥሪ ሊወስዳችሁ ፈልጋለሁ አብርሃም ታውቃላችሁ በመሰጠጠውም ያለ ብቻውን ያለ በኃጢአት ውስጥ ያለ ቤተሰቦቹ ጣውቲን ሲያመልኩ እግዚአብሔር ወደሱ መጣ ተመልከቱ ይሄ የከበረ አምላክ ወደሱ መጣና አብርሃም ወይ ያለው ከአገሪ ከዘመዲ ከአባቶች ቤት ለይተ እኔ ወደማሳይ ምድር ወጣለሁ በዚህ አይነት መንገድ ነው አብርሃም ወጣው እግዚአብሔር ጻድቅ ቅዱስ የከበረ አምላክ አብርሃም ደግሞ ኃጢአተኛ የተለማመደ ሁሉ ጣውትና ኃጢአት የሆነ ሰው ነው ግን ያ እግዚአብሔር ጸጋ ከዛ ውስጥ አወጣው እስጢፋኖስ ሐዋርያ ሥራ ምዕራፍ 7 ላይ ሸንጎ ፊት ቀርቦ ስለዚህ እምነት እንድናገር ሲጠየቅ መጀመሪያ ከእስጢፋኖስ አፍ የወጣው ይሄ ነው ወንድሞች ሆይ አላቸው አሁን ነገር ልናገር አለና አባታችን አብርሃም ገና በሁለቱ ወንዞች መሐከል በመሶጶጣሚያ ያለ እግዚአብሔር የክብር አምላክ እግዚአብሔር ተገለጠለትና ይላል ምን አስፈልገ የክብር አምላክ ለምን ይሄን ታይትል ሰጠው ካላችሁ ምን ያህል የጠራን አምላክ ትልቅ እንደሆነ ምን ያህል ከኛ ሩቅ እንደሆነ ምን ያህል እሱ ቅዱስ እንደሆነ እና ይሄ ቅዱስ አምላክ ደግሞ እንዴት ተራሰው እንደጠራና እንዳከበረው ለመግለጽ ፈልጎ ነው አረ እግዚአብሔር የተባረከ ይሁን እንግዲህ ተመልከቱ ይሄ አይመጥናችሁም በሰዎች መሐከል በውጪ በሚታዩት ነገር ላይ ተመስርታችሁ አድሎ ማድረግ አንዱ መንከባከብ ሌላውን ችላ ማለት ከጥሪያችሁ ጋር አብሮ አይሄድም የጠራችሁ አምላክ አይድሎ አያውቅም ነው እግዚአብሔር የተባረከ ይሁን ስለ ዳዊት ጥሪ አንድ ነገር መናገር ይፈልጋለሁ ከዚህ ጋር በኃይል ይሄዳል እና ሳሙኤል እግዚአብሔር ወደ ኢሳይ ቤት ላከው ሲልከው ሳሙኤል ከህፃነቱ ጀምሮ የእግዚአብሔር ሰው ነው በቃ ከልጅነቱ ጀምሮ እግዚአብሔርን ድምጽ የተለማመደ ሰው ነው ይሄ ቀላል ነው ያድሎ ነገር ለሱ አስቸግረውም ነው ስንት ቦታ የደረሰ በመንፈሳዊ ነገር ከዳንስ ከበርሳቤ የዞረ የሚፈርድ ካህንም ዳኛም ንጉስም የነበረ ሰው አሁን ምን አስቸግረዋል ይሄ ልትሉ ትችላላችሁ ነገር ግን ወደ ኢሳይ ቤት ሄደ ከዛ በኋላ ኢሳይን ለምን እንደመጣ ነገረው ልጆችን አምጣ አለው ከዛ በኋላ ኢሳይ ምገርማችሁ ነገር አሰልፎ አመጣቸው መጀመሪያ አመጣቸው ዳዊት ያው እንደምታውቁት በኋላ ነው ተጠራው እንጂ እዛ ቁጥር ውስጥ አልነበረም
ምን ታይቶ ነው ዳዊት የቀረው? ምን ታይቶ ነው ሌሎች የመጡ ብትሉ፣ የሌሎች ትምህርት ደረጃ፣ የሌሎች ኤክስፒሪየንስ ልምምድ፣ የሌሎች ደግሞ ቁመና ታይቶ የሚመስሉትን ሰዎች መጀመሪያ አባትዮ አመጣ። ከዛ በኋላ ሳሙኤል አየው፣ ኤልያብን አየው። የሚገርመው ነገር ሳሙኤል የሰውየውን ቁመና ካየው በኋላ አንድ ነገር ተናገረ፣ ከባድ ነገር ተናገረ። በእውነት እግዚአብሔር የሚቀባው ይሄ ነው አለ። እርግጠኛ ነበረ፣ በእውነት ሳሙኤል በእውነት እርግጠኛ ነኝ ይሄ ነው የሚቀባው አለ። ከዛ በኋላ አይ አለው እግዚአብሔር፣ ሰው እንደሚያይ ፊትንና የቁመናውን ዘለግታ እግዚአብሔር አያይምና እኔ እንቀዋለዋል። ከዛ በኋላ ይሄ አለፈ፣ አምናዳብ መጣ። ከዛ በኋላ እንደ ቅድሙ በእውነት ማለቱን ቀዝቀዝ አለና እሺ ይሆናል ብሎ ዘይቱን ልጨምርበት ሲል እኔ ሰው እንደማየው አላይም ይሄም አይደለም አለ። ከዛ ሳሚ ይምጣ ተባለ። ከዛ በኋላ ሰባቱም አለፉ። ሰባት ሙሉ ቁጥር ነው ታውቃላችሁ። በዚህ በዓለማዊ ልምምድ ብቃት ያላቸው በውጫዊ ነገር ሁሉንም ነገር የሚያሟሉ ሰዎች እግዚአብሔር አልመረጠም። ከዛ በኋላ ሌላ ሰው አለ ወይ ሲለው አባትዮ የተናገረውን ታውቃላችሁ፣ እሱ ገና ብላቴና ነው፣ በፍጹም ይህንን ነገር ሊያደርግ አይችልም አለው። ስለ ሁሉም ይምጣ ተባለ። እንደምታውቁት ዳዊት ሲመጣ ብላቴናው በጣም የደስ ደስ ነበረውና በጣም ሳሙኤልም አይቶ ወደደው፣ እግዚአብሔርም ደግሞ ይሄ ነው የምቀባው አለ። ከዛ በኋላ ዘይቱን በሱ ላይ አደረገ፣ የእግዚአብሔርን መንፈስ በሱ ላይ ወረደ ይላል። እኔ ሳሙኤል በጣም ገርሞኛል ይህን መልእክት ሳዘጋጅ። ለምን መሰላችሁ? መጀመሪያ ሳኦል ሲጠራ እንዴት ነበረ? ሰዎች በፍጹም እኛ ለራሳችን ንጉስ እንፈልጋለን አሉ። ምን አይነት ንጉስ? እንደ አይዛብ ረጅም እንደዚህ የሆነ ብለው ውጫዊውን ነገር ዲስክራይብ ሲያደርጉ እግዚአብሔር በጣም እንዳዘነ ሳሙኤል ነበረ፣ እዛው ነበረ። እግዚአብሔር በዛ ደስ እንደማይለው ሳሙኤል ያውቃል። ያው ሳሙኤል መጥቶ እዚህ ጋር ደግሞ ሲሳሳት ትመለከታላችሁ። ፓስተር ምንድን ነው እያልክ ያለው ብትሉኝ፣ ምን ያህል በእግዚአብሔር ቤት ውስጥ ብንኖር ይሄ ነገር ካንሰር ነውና እግዚአብሔር አምላክ ረድቶን በመንፈሱ ከኛ ውስጥ ካልነቀለው በስተቀር ክርስቲያኖችም እንኳን ሆነን በውጫዊ ነገር ላይ ተመርኩዘን በሰዎች ላይ የማይሆን አጉል ነገር እንዳንናገር፣ ሰዎችን በእንደዛ አይነት መንፈስ እንዳናስተናግድ ጌታ እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። የመጀመሪያው ነጥብ እንግዳውስ ይሄ ነው፣ አይመጥነንም። በቃ አንዳንድ ነገሮች አሉ አይደል፣ ከእኛ ጋር የማይሄድ በፍጹም ድ የሚያሰኙ ነገሮች። ከነዛ መካከል በዘር፣ በቋንቋ፣ በሀብት፣ በትምህርት ወይም ደግሞ በውጫዊ ማንኛውም አይነት ተሰጦ ተነስተን ሰዎችን ላይ መፈረጅ፣ ይሄ ከኔና ከእናንተ ጋር አይሄድም። የያዕቆብ መልእክት የሚያስተምረን ይሄ ነው። ሁለተኛው አድሎን ያዕቆብ በተጨባጭ አሁን ይሄ ነገር ዝም ብዬ በአየር ላይ እንደተናገርኩ አትቁጠሩ። ያዕቆብ በመልእክቱ ላይ ምሳሌ ስለሚያመጣ የያዕቆብን ምሳሌ እንመለከታለን። ያዕቆብ በምሳሌ ምን ይላል መሰላችሁ? የወርቅ ቀለበት ያደረገ ሁለት ሰዎች ወደ ጉባኤያችሁ ይመጣሉ ይላል። የወርቅ ቀለበት ያደረገ እና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ብገባ እና ያማረ ልብስ ለለበሰው የተለየ አክብሮት አሳይታችሁ ለአንተ የምመቸው አይመጥንህም፣ እዛ ኋላ አትሁን፣ አይመጥንህም፣ እዛ ጋም አትሁን፣ አንተ አይመጥንህም፣ አንተ ለአንተ የምመቸው ይሄ ነው ብላችሁ አንድን ሰው ታስቀምጣላችሁ። ከዛ በኋላ ሁለተኛው ድሃው ሰውዬ ሲመጣ አንተ በዛ ቁም፣ ምን አጣደፈ፣ ይደርሳል የአንተ ተራ፣ እንደውም ቦታ የለም ለአንተ፣ ከእግረ በታች ተቀመጥ፣ በወለሉ ላይ ሁን ትሉታላችሁ። በጣም የሚገርም ነገር ነው። ይሄ ፕራክቲካል ችግር ነው። በወቅቱ የነበረው በጉባኤ መካከል፣ በቤተ ክርስቲያን መካከል፣ በሲነጎግ መካከል፣ በነበራቸው ስብሰባ መካከል የሚገለጥ ነገር ነው። በዛን ጊዜ ሀብት የሚታወቀው በነገራችን ላይ በልብስ እና ደግሞ ብዙ ካለ በእያንዳንዱ ጆይንት ላይ ደግሞ ወርቅ ማድረግ ነው። አንድ ብቻ አይደለም፣ አስር ጣት ካለ በአስሩም ላይ ወርቅ ያደርጋሉ። ይሄ በጣም ሀብታም ሰው ነው የሚባለው ከሚለብሰው ከምታየው ከአንዳንድ ነገር የተነሳ እንጂ እንደ ዛሬ
ክሬዲት ካርድ ተሸክሙ አይሄዱም ያለውን ሁሉ ነው ተሸክሙ የሚሄዱት ስለዚህ ሰውየው ሲመጣ ወዳውኑ የሚያስተናግዱ ሰዎች ለዛኛው በጣም ከመታየው ተነስተው ትልቅ ቦታ ሰጡ ያኛው ደግሞ እንዴት እንዳስተናገዱት ሁላችንም እናውቃለን ስለዚህ ነገር አንድ አራት ነገር ላሳያችሁ የአስተናጋጆቹ ሞቲቭ ምንድነው በሉ ስለዚህ ይሄ ከኛም ጋር ይሄዳል ቆይ ሁለት ሰዎች ወደኛ በመጡ ለአንደኛው ትልቅ አክብሮት ብንሰጥ አንደኛው ደግሞ ችላ ብንለው ሞቲቫችን ምንድነው በውስጣችን ያለው ሐሳብ ምንድነው እኔ ነግራችኋለሁ ዛሬ እናንተ ወስዳችሁ ከሁነታችሁ ጋራ ማዛመድ ትችላላችሁ አንደኛ ነገር ያ ሰውዬ ያለው ነገር ስለምንፈልግ ነው ሰውየው ሀብታም ከሆነ በጣም ልዩ አመስተንግዶ ካደረግንለት በግላችንም ከሆነ የሱ ብዙ ነገር ወደኛ ለመመጣበት መንገድ አለ ብለን ስለምናስብ ነው ቤተክርስቲያንም ከሆነ ደግሞ ምናልባት ሞርጌጁን በሙሉ እንዳለ ሊከፍል ይችላል ስለምንል በዛ ልብ አስበል ሊሆን ይችላል እና ዋናው ሐሳብ ግን ይሄ ነው ከዛ ሰው የምናገኘው ነገር አስቦ ነው አስተናጋጁ እንደዛ የሚያደርገው ቆይ ድሃው ብናደርግለትም ወይም ደግሞ ባናደርግለትም ምንም መልሶም የሚሰጠን የለም ባናደርግለትም አይጎዳንም ሀብታሙ ግን ብናደርግለት ሊሰጠን ይችላል ባናደርግለት ደግሞ ሊጎዳን ይችላል ሄዶ እኮ ለአንዱ ሰው በደንብ አልተስተናገድኩም ብል ሌላኛው ደግሞ ያኛውን ሰውዬ ችግር ውስጥ ሊከተው ይችላል አንድ በጣም የጎልፍ ኮርስ ኦነር የነበረ አንድ ታሪክ አነበብኩኝ እና ሰውየው በጣም ሀብታም ነው ግን ልብስ አይለብስም እና ይሄ በያዕቆብ ዘመን የነበረ ሰውዬ ሳይሆን በእኛ ዘመን ያለ ሰውዬ ነው እና በጣም ሀብታም ነው እና ሁለም ቢሆን አይለብስም ሁለም ቢሆን ጫማው ጥሩ አይደለም ሁለም ቢሆን ጥሩ መኪና አይነዳም እና እንደዛ አይነት ሰው ነው ከዛ በኋላ ትልቅስ ብዙ ሰራተኞች ስላሉት አዳዲስ ሰራተኞች አዳዲስ ዘበኞች እሱን በአካል የማያውቁት አሉ አንድ ቀን ቆሻሻ ልብስ ለብሶ ጎልፍ ኮርስ ሜዳ ላይ ሲሄድ ፖሊስ ጠሩበት ከዛ በኋላ ሰውየው ታሰረ ለምድርባል እነዚህ ሰዎች ናቸው ያሳሰሩ ተባለና ታውቃላችሁ በውጪ በመናደርገው ነገር ራሳችንን ችግር ውስጥ እንከታለን ሰውየው ምንም አላጠፋም በራሱ ጎልፍ ኮርስ ላይ ነው የሄደው አያችሁ ሀብታሙ ካላደረግን ያንን የሚፈልገውን ነገር ካላደረግን ሊያሳስረን ይችላል ከስራ ሊያስወጣን ይችላል ድሃው ግን ምንም ነገር ሊያደርግ አይችልም ቆይ ለሀብታሙ ጥሩ ነገር ማድረግ መጥፎ ነው አይደለም ለድሃው ግን ያነሰ ነገር ማድረግ የለውም ለምንለው ሰው አልተማረም ለምንለው ሰው አይችልም ለምንለው ሰው ያነሰ ነገር ማድረግ ወገኖቼ በእግዚአብሔር ፊት ተጠያቂ ያደርገናል ስለዚህ ከፍና ዝቅ የምናደርገው ከውስጣችን የዛን ሰው ጥቅም ስለምንፈልግ ነው የእግዚአብሔር አይሻለንም ሁለተኛው ያስተናጋጁን ሁኔታ ነው አሁን ያየነው እና ይቅርታ የሰውየውን ሁኔታ እንመልከት የሀብታሙን ሁኔታ ለመሆኑ ሀብታሙ ለምንድን ነው ይህን ሁሉ አድርጎ ወደ ቤተ ክርስቲያን የመጣው እና እግዚአብሔር ጸሎቱን እንዲሰማ ነው አይደለም ይህንን ሰዎች የሚያውቁትን ነገር እንዲያደርጉ በቃ እስከ መጨረሻ ድረስ ይሄ ትሪትመንት እንዲደረግለት ማነቱ እንዲታወቅ አንድ ጊዜ አንድ ባልና ሚስት ወደ ቤተ ክርስቲያን አብረው መጡ ከዛ በኋላ ሚስትየዋ ብዙ ነገር አይታ ሄደች እና መኪና ውስጥ እንደገቡ ምስትየዋ ለባልየው አንድ ነገር ትናገራለች እና የእንትናን መኪና አየህ ወይ ትለዋለች ባልየው አላየውም አላት ከዛ ትንሽ ቆየችና የእንትናን ጸጉር አየህ ወይ አላት አይ አላየውም አለ ባልየው ከዛ ትንሽ ቆየችና የእንትናን ጫማ አየህ ወይ አላየውም ምን ስል አንተ ምኑን ነው ቤተ ክርስቲያን ሄድኩ የምትለው አለች ባለን ለምን ቤተ ክርስቲያን ሰው የሚሄደው ግማሹ ለማሳየት ከሆነ ግማሹ ለማየት ከሆነ የእግዚአብሔር ሐሳብ በዛ ውስጥ እንደሌለ ማየት እንችላለን በዚህ በውጫዊ ነገር ውስጥ አይደለም የእግዚአብሔር ሐሳብ ያለው እግዚአብሔር ሰው እንደማያይ ፍትን አያይም ለምን መኪና ውስጥ ገብተን ወደ እግዚአብሔር ቤት እንደምንመጣ እግዚአብሔር ሁሉ ነገር ያያል ና ይሄ አስተናጋጅ ካደረገው ነገር ባሻገር ደግሞ ንግግሩን ተመልከቱ አይ እዚጋ እንድሆኑ ፈልጋለሁ አለ ለመጀመሪያው ና ቃሉን ደግሞ ተመልከቱ በተግባር ያደረገው ነገር አለ ያኛውን ጥሩ ቦታ አስቀመጠው ያኛውን ደግሞ የማይሆን ቦታ አስቀመጠው በንግግሩ ደግሞ እዚጋ ነው እርሶ የሚሆኑት አለ ያኛውን ሄድና እዛ ጋር ቁጭ በል መሬትም ቢሆን ቁጭ በል አለው ማይተመ ጋንዲ የሚባሉ በጣም ሎየር ነበሩ የህንድ ሰው ናቸው እና እንደገና ደግሞ ሶሻል አክቲቪስት ናቸው
ህንዶች ነጻ እንዲወጡ ከብሪቲሽ ኮሎኒ ነጻ እንዲወጡ በጣም የታገሉ በዓለም ዘንድ እንደ ማንዴላ የተወደዱ እና የተመሰከረላቸው ሰዎች ናቸው ሰው ነበሩ። እና ማህተመ ጋንዲ ባይገርማችሁ በቃ ስለ እምነት ሲያስብ መጽሐፍ ሁሉ አንብበዋል። ቁርአንንም አይተዋል፣ መጽሐፍ ቅዱስን አይተዋል፣ ሂንዱን አጥንተዋል፣ ሁሉ ነገር አዩና አመዛዝ ነው እኔ ክርስትናን ነው የተቀበልኩት። ትክክለኛው መጽሐፍ ክርስትና፣ በተለይ ደግሞ የኢየሱስ ክርስቶስ ትምህርቶች በጣም ገብተውኛል። ስለዚህ ይሄን ነገር የበለጠ ለማወቅ ለምን እኔ ወደ ቤተ ክርስቲያን ሄጄ አልማርም አሉና በዛን ጊዜ ወደ ቤተ ክርስቲያን መጡ። የሚገርማችሁ አስተናጋጆቹ ማህተመ ጋንዲን ሲያዩ መግቢያው የት ነው ማህተመ ጋንዲ ስላ ይሄ ቤተ ክርስቲያን ያንተ አይደለም አሉ። የቆሸሸ ልብስ ለብሷል፣ ሂንዳዊ ነው፣ በፍጹም ላንተ አይደለም አሉት። የኔ የቱ ነው ስለው አይ ይሄ የዩሮፒያን ብቻ ነው፣ ያን ጊዜ ኮሎኒ ስለነበር ይሄ የነጮቹ ነው፣ አንተ ከፈለክ ሌላ ቦታ ሄድ ተባሉ። ከዛ ጊዜ ጀምሮ ማህተመ ጋንዲ ሂንዱ ሆኑ፣ የሂንዱ ደግሞ መሪ ሆኑ። ሁል ጊዜ ግን የጌታን የተራራ ስብከት ስለሚወዱ ሂንድ ደግሞ በብዙ አማልክት ስለሚያምኑ ሁል ጊዜ እድል ባገኙ ጊዜ በሙሉ የተራራውን ስብከት ሂንዱ ሆነው በሂንዱ ተምፕል ውስጥ ይሄንን ያነባሉ ይባላል። እና አንድ ነገር ተናገሩኝ ሰው ለክርስቲያኖች ባይሆን ኖሮ እኔ ክርስቲያን ነበርኩኝ ይላሉ። አረ እግዚአብሔር በእውነት ይርዳን። ይሄ የድሮ ታሪክ ብቻ ነው? አሁን ይሄ ነገር የለም፣ በሀገራችን የለም፣ በመሐከላችን የለም። የእግዚአብሔርን እይታ ግን ተመልከቱ፣ የእግዚአብሔር እይታ። ከዛ አስተናጋጁን አየ እግዚአብሔር፣ ባለጸጋውን ሰውዬ አየ እግዚአብሔር፣ የተለዋወጡትን ቃል አየ እግዚአብሔር። ያዕቆብ ላይ ስናገር ይኸውላችሁ፣ እናንተ እኮ በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን ይላል ያዕቆብ ላይ። በክፉ ሐሳብ ከውጭ ተነስታችሁ ከምታዩት ነገር ተነስታችሁ እኮ ነው አሁን ይህንን ነገር የምታደርጉት። እኔ እኮ የማየው ነገር አለኝ ነው የሚለው መልእክቱ ላይ። ምንድን ነው እግዚአብሔር ያየው? ሶስተኛው ነጥብ ነው። እና የመጀመሪያው ነገር አድሎ አይመጥነንም፣ ሁለተኛው ነገር አድሎ በተጨባጭ፣ ሶስተኛው ግን የእግዚአብሔር መንግስትን መሪሆ ይጥሳል አድሎ። የእግዚአብሔርን መንግስት መሪሆ ይጥሳል አድሎ። ምዕራፍ 2 ቁጥር 5 ላይ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች የሆኑ ዘንድ የዚህን ዓለም ድሆች አልመረጠምን ይላል። አያችሁ፣ እግዚአብሔር የዚህን ዓለም ድሆች ወደ ራሱ አልሰበሰበም፣ አልመረጣቸውም፣ ያልተማሩትን አልመረጣቸውም፣ ደካሞችን ይላቸዋል። ኃጢአቱ ይሄ ነው፣ እግዚአብሔር የመረጠውን ሰው መግፋት ማለት ነው። እና አንድ ነገር እዚህ ጋር ማሳሰብ የምፈልገው ባለጠግነት ኃጢአት፣ ድህነት ደግሞ ጽድቅ አይደለም። ብዙ ሀብታሞች አሉ፣ እግዚአብሔርን በገንዘባቸው ያከበሩ፣ በገንዘባቸው ሳይሆን ደግሞ በእግዚአብሔር የሚመኩ ብዙ ሀብታሞች አሉ። ለምሳሌ የአርማቴናው ዮሴፍ ጌታ ኢየሱስ ክርስቶስ በሚቀበርበት ጊዜ ስጋውን ጲላጦስን ለመነውና በአዲስ ሀብታም ነበረና በጣም በአዲስ ባልተወቀረ ድንጋይ ወስዶ ቀበረው ይላል። እና ባለው ነገር ጌታን አምነው ባለው ነገር ጌታን ያገለገለ ሰው ነው። ሊዲያ ሐዋርያ ሥራ ላይ የምናያት ምዕራፍ 16 በጣም ሀብታም ናት፣ ነገር ግን ጌታን አምና ወደ ቤተ ግቡ ብላ በገንዘቧ ጌታን ያገለገለች ናት። ዳዊት የእግዚአብሔር ሰው ሁሉ ነገር ነበረው፣ ለእግዚአብሔር ቤት ስራ ቅድሚያ የሰጠ ነው። ከመንግስት ካዝና ውጪ ከራሱ ለወርቁ ዕቃ ወርቁ፣ ለብሩ ብሩን የሰጠ ሁሉንም አመቻችቶ እግዚአብሔር በንብረቱ እንዲከብር። አንተ ብዙ ሰጥተሃል ምናምን ስሉት ዳዊት ምን አለ? እግዚአብሔር ከሰጠኝ ውጪ እኔ ምን አለኝ? ሁሉንም የሰጠኝ እግዚአብሔር ነው አለ። ክብር ለጌታ ይሁን። ስለዚህ ሀብታም መሆን መጥፎ፣ ድሃ መሆን ጥሩ ማለት ሳይሆን በሀብት ከምንመካ እግዚአብሔር ቢሰጠንም በእግዚአብሔር መመካተ። ግን ችግሩ ብዙ ሀብታሞች ያንን አያደርጉም። አውቀናል የሚሉ ሰዎች ይህንን አያደርጉም። ብርቱዎች ነን የሚሉ ሰዎች ለዚህ ነው ኤርምያስ ላይ ሀብታም በሀብቱ ኃያልም በኃይሉ አይመካ፣ ጠቢብ በጥበቡ አይመካ የሚለው። ሰዎች የሚመኩበት ነገር አለን ካሉ ከእግዚአብሔር ይልቅ በዛ ነገር ስለሚመኩ። ሀብታም ደግሞ ይሄ ችግር አለው፣ ይሄ የታወቀ ነው። ይሄ ችግር አላቸው።
ሀብታም ወደ እግዚአብሔር መንግስት ከመገባ ግመል በመርፈቅ አዳዳ ይሾልካል ብትሉ ይቀላል ያለው ምንድነው? ሀብታሙ እንዳይገባ በር ተዘግቶበት አይደለም። ሀብቱ ይዘዋል። ወንጌል በሚሰበክበት ጊዜ የሚሰበከው የክርስቶስ ወንጌል ሀብታችንን ይነካል። ነ ጳውሎስ ወደ ኤፌሶን ሄዶ ሲሰብኩ ምገርሙ አጋንንት ያስወጡ ነበር። ከዛ በኋላ ባለ ሀብቶች ናቸው ትልቅ ስደት ያስነሱት። እንደ አሁን እኮ ከትርፋችን ሁሉ ከስረናል ማለት ነው አሉ። ምክንያቱም ገንዘቡን ያገኙ የነበሩት በውሸት ስለሆነ፣ በጥንቆላ ስለሆነ፣ እግዚአብሔር ደስ በማይሰኝበት መንገድ ስለሆነ ያንን መተው ነበረባቸው። ያን ከምተው ክርስቶስ ቢቀር ይሻላል። በገርገሰኖን አጋንንት ወጥቶ እሪያዎች መካከል ገባ። የእሪያዎቹ ባለቤቶች ሀብታቸው በዛ እሪያ ስለሆነ ክርስቶስ ከከተማችን ይውጣ ብለው አሳደዱት። ስለዚህ ቀላል አይደለም ሀብት አስቀምጦ ወደ ጌታ መምጣት። ነገር ግን ወገኖቼ ለሌላቸው ሃሌሉያ ሄዳችሁ ለዮሐንስ ንገሩት፣ ወንጌል ለድሆች የምስራቹ ወንጌል ለድሆች ይሰበካል። ለምን? ድሃ ሌላ ተስፋ ስለሌለው። ማለት ሁሉ ድሃ ማለት አይደለም፣ ለካብታሞቹ ሁሉ እንዳይደሉ ድሃውም ሁሉ አይደለም፣ ግን በብዙ እግዚአብሔር ነው ተስፋ የሚያደርጉት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እንደዚህ ይላል፣ ወንድሞች ሆይ እህቶች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ቢሆን ጥበበኞች የሆኑ ብዙዎች፣ ሀያላን የሆኑ ብዙዎች፣ ባላባቶች የሆኑት አልተጠሩም። ነገር ግን እግዚአብሔር ተመልከቱ፣ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ የሆኑትን ሰዎች ጠርቷል ይላል። ስለዚህ ስለ ድሆች አለኝ። ዝቅ ብለዋል ስለምንላቸው ሰዎች፣ በእኛ ሚዛን አንሰው ያገኘናቸው ሰዎች በእግዚአብሔር ተመርጠዋል፣ የመንግስቱ ወራሾች ናቸው፣ በእምነት ደግሞ ባለጠጎች ናቸው። የሚገርም ነገር ነው። አሁን አንድ ፒክቸር ላሳያችሁ። ሁለት ሰዎች ወደ ቤተ ክርስቲያን ይመጣሉ። አንደኛው በጣም የተማረ ሀብታም ወጣት፣ ለሰው የሚሰጠውን ነገር ሁሉ ስጡት። አንደኛው ደግሞ ድሃ ያልተማረ ያለበሰ ሊሆን ይችላል። የእግዚአብሔር ቃል ምንድን ነው የሚለው? ድሆች በእምነት ባለጸጎች የሆኑ ዘንድ እግዚአብሔር አልመረጣቸውም ምን ይላል? ስለዚህ ይሄ ድሃ የተባለው ሰው ሀብታም ነው፣ አክቹዋሊ በእምነት ባለጠጋ ነው። እኛ የምናየው ግን ይሄንን ምድራዊውን ሀብት ስለሆነ ለዚህኛው የከበረ ስፍራ ሰጥተን በእምነት ባለጠጋ የሆነውን ቢሊየነር ማለት ነው፣ በእምነት ቢሊየነር የሆነውን እዛ ጋር ቁጭ በል ብለን፣ በዚህ በሚጠፋ በሚያልፍ ሀብት ደግሞ ሚሊየነር የሆነውን እዚህ ጋር ይሁኑ ብለን እንሯሯጣለን። ከሰማይ ሆነው እግዚአብሔር ደግሞ ወደ ታች ሲያይ አጉል ፈራጆች እንደሆንን ያውቃል። የእሱ ሀብት ያለው እዚህ ሰውዬ ጋር እንደሆነ ያውቃል። ስለዚህ ምን ይሁን? በውጭ በምናየው ነገር ሳይሆን ሰዎችን በሙሉ በፍቅር በኋላ አራተኛው ነጥብ ላይ እንደምናየው እንድናገለግል፣ ፍርድ እንዳናዛባ፣ አድሎ እንዳናደርግ እግዚአብሔር ይርዳን። አሜን። ሃሌሉያ። በዚህ ላይ ሀብታሞቹ ይላቸዋል ያዕቆብ፣ የሚያስሯችሁ እነሱ አይደለም፣ የሚያሳድዷችሁ እነሱ አይደሉም፣ ፍርድ ቤት የሚወስዷችሁ እነሱ አይደሉም። ድሆቹ እኮ ወደ እግዚአብሔር መጥተው በእግዚአብሔር ፊት ምሕረት የሚፈልጉ ናቸው። እንዴት እዚህ እንኳን መጥተው ማረፍ እንዴት አይችሉም ነው የሚለው። አራተኛውና ግን የመጨረሻው ሀሳብ አድሎ የሚያደርግ ሰው የመጽሐፍን ሕግ ይቃወማል ይላል። የመጽሐፉን ሕግ ይቃወማል ይላል። እዚቹ ያዕቆብ ምንድን ነው የሚለው መሰላችሁ? በመጽሐፍ ባልንጀራህን እንደ ራስህ አድርጌ ውደድ ተብሎ የተጻፈውን ክቡር ሕግ ብትፈጽሙ። ይሄ ክቡር ሕግ የሚለው በእንግሊዝኛው ሮያል ሎው ይላል። ሮያል እንግሊዝኛው እንደዛ ብሎ ነው። ይሄ ክቡር ሕግ፣ አንድ ክቡር ሕግ አለ። ብዙ ሕግጋት አሉ በመጽሐፍ ቅዱስ ላይ፣ ግን አንድ ክቡር ሕግ ሮያል ሕግ። ሮያል ማለት በቃ የንጉሱ ሕግ ማለት ነው። ንጉሱ ማን ነው? የመንግስቱ ንጉስ ጌታ ኢየሱስ ክርስቶስ ነው። የእሱ ደግሞ ሕግ አንድ ብቻ ነው። እግዚአብሔር የተባረከ ይሁን። ታውቃላችሁ የሉቃስ ወንጌል ምዕራፍ 10 ላይ አንድ ታሪክ አለ። አንድ ሕግ አዋቂ ሰው መጣ። እንዴት ነው ወደ እግዚአብሔር መንግስት የሚገባ አለው። ታውቃለህ ሕጉን፣ ለምን ትጠይቀኛለህ? አትግደል፣ አታመንዝር፣ እናትና አባቴ ናክ። ይህማ ከልጅነት ጀምሮ አድርጌያለሁ አለ። አድርጌሃል? አዎ። እንግዳውስ ባልንጀራዬን እንደ ራሴ ውደድ ስለው ባልንጀራዬ ማን ነው? ይሄ ነው አሁን በቃ ይሄ ሮያል ነው የተባለው፣ ክቡር ሕግ የተባለው፣ የእግዚአብሔር ሕግ ዋና የተባለው ይሄ ነው። ራሴን መውደድ፣ ባልንጀራዬን እንደ ራሴ መውደድ።
ይህን ስነግረው ማን ነው አለው? እሺ ላሳይ አለው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይሄዳል። ከዛ በኋላ ወንበዴዎች መንገድ ላይ አግኝተው ደበደቡት፣ አቆሰሉት። መንገድ ላይ ወድቆ ይሰቃይ ነበረ። ካህን ሰው አይቶት አለፈ፣ ለዋዊ ሰው አይቶት አለፈ። አንድ ሳምራዊ ሰው አይቶት ምሕረት አደረገለት። አዘነ፣ ቆሞ አየው፣ ቁስሉን አበሰው፣ የሚያስፈልገውን ነገር አደረገለት፣ ባያው ላይ አድርጎ ወደ ማረፊያ እንግዶች ማረፊያ ቤት ወሰደው። ከእነዚህ ሰዎች ማን ነው ምሕረት ያደረገለት? ማን ነው ጓደኛ ባልንጀራ አለው። ይሄ ምሕረት ያደረገለት ሰው ነው አለው። አንተም ሄደህ እንደዚሁ አድርግ። ማለት ይሄ ሰው የአይሁዳዊ ሊሆን ይችላል፣ የወደቀው ሰው ሳምራዊ ሊሆን ይችላል፣ ወይም የወደቀው ሰው አይሁዳዊ የረዳው ሰው ሳምራዊ ሊሆን ይችላል። ሰዎቹ ላይመሳሰሉ ይችላሉ። ባልንጀራ ማለት ሰውን እንደ ራስ መውደድ ማለት የምናገኘውን እግዚአብሔር በመንገዳችን የሚያመጣውን ሰው እንደ እግዚአብሔር ሐሳብ መርዳት ማለት ነው። ይሄ ሮ ያለው የሚባለው ይሄ ነው። ያዕቆብ ላይ የተጻፈው የሚያደላ ሰው የንጉሱን ሕግ ይተላለፋል የሚለው ሐሳብ የመጣው ከዚህ ውስጥ ነው። ሁሉ ነገር አድርገን የንጉሱን ሕግ ብንተላለፍ ፍቅር ከሌለ ምን ዋጋ አለው የተባለው እዚህ ላይ ነው። እምነት ቢኖረን ያለንን ለድሆች ብንሰጥ ፍቅር ከሌለ ምን ዋጋ አለ? የሮያል ሕጉ የሚያስተምረን ሰዎችን በእግዚአብሔር ዓይን እንድንወድ ነው። ክብር ለጌታ ይሁን። እንግዲህ ለመጨረስ ያህል ሁለት ነገሮችን ልተውላችሁ። የመጀመሪያው ነገር አሁን ያዕቆብ የሚለን ኑሩ ነው የሚለው። ይሄንን አሁን ሰምታችሁ ቀጥሉበት ሳይሆን አድርጉ ነው የሚለን። አንዳንድ እውነቶች አሉ፣ ለመናገር ይቀላሉ፣ ለማድረግ ግን ይከብዱናል። መስበክም ቀላል ነው፣ መኖር ግን ቀላል አይደለም። ሁላችንም አሁን ከሰማችሁት ነገር ተነስታችሁ በሰው መካከል ልዩነት ማድረግ የለብንም ብል ልክ ነው ፓስተር እንደምትሉ አውቃለሁ። ግን እያንዳንዳችን ሰዎችን ስናገኝ በዚህ ልብ ማገልገል መቻል ቀላል ነው ብዬ አላስብም። ሁላችንም በዚህ ነገር በእውነት እንድንተጋ ላሳስባችሁ እፈልጋለሁ። በጣም ጥንቃቄ ማድረግ አለብን። ዕብራውያን ምዕራፍ 11 ቁጥር 1 ላይ የወንድሞች መዋደድ ይኑራችሁ፣ እንግዶችን መቀበል አትርሱ ካለ በኋላ አንዳንዶች ባይገርማችሁ መላእክትን እንግድነት ተቀብለዋል። ስለ አብርሃም ነው የምናገረው። አብርሃም ሶስት ሰዎች መጡ። ካልገባችሁ፣ ካላስተናገድኳችሁ በቃ ይሄ ደስቲኑን የሚለውጥ መልእክት ይዞ ነው የመጡት። እነዚህ ድሆች ከእኔን አይመጥኑም፣ በቃ ሂዱ፣ እዚ ጋ ውሃ የለም፣ እዚ ጋ የሚበላ የለም አላለም። ነገር ግን በእምነት ባለጠጋ የሆኑትን የእግዚአብሔር መላእክትን ይዟቸው ሲመጡ አይቷቸው ቤቱ አስገባ። ያለ የሌለ መስተንግዶ አደረገለት። ተመልከቱ፣ ይሄ ለእኛ ነው። ዊዶን ነው። እግዚአብሔር ማንን ፊታችን እንደሚያመጣ አናውቅም። አይ ቲንክ ቀላል ነገር አይመስለኝም። ምክንያቱም የምንሰማው ነገር በጣም በጣም ይወስደናል ብዬ አስባለሁ። ዛሬ ግን እግዚአብሔር ይናገረናል። ክብር ለጌታ ይሁን። እባካችሁ በሰዎች መካከል ምንም አይነት አድሎ አታድርጉ። የእኛ አክሰንት ባይናገር፣ እኛ እኮ የብዙዎችን አክሰንት አንናገርም። የሀገሩን አክሰንት እንደሚገባ አንናገርም። እና ከዛ የተነሳ አድሎ ስደረግ ደስ አይለንም። ወይኔ ሀገሬ እንላለን አይደል? እኛ ግን እንደ አማኞች በእውነት ሰዎችን ሁሉ እንደዛ እንድንከባከብ ጌታ ይርዳን። አድርጉ ብቻ አይደለም፣ በመጨረሻ ጌታ ፊት ስንቀርብ፣ ሁለተኛው አፕሊኬሽን ይሄ ነው። ጌታ ፊት ስንቀርብ የምንሸለመው ባደረግናቸው ነገሮች ናቸው፣ በምናደርጋቸው ነገሮች ናቸው። በሰበክነው ስብከት አይደለም፣ በዘመርነው መዝሙር አይደለም፣ ባለን አንዳንድ ነገር አይደለም። ስራችን ነው የሚከተለን። ወደ እግዚአብሔር መንግስት የምንገባው በጸጋው ነው። ጸጋው በእምነት አድኗቸዋል ነው የምለው፣ ሌላ ምንም ስራ የለውም። ነገር ግን ጌታ ፊት ስንቀርብ የስራችን ዋጋ የምተመነው ባደረግነው በኖርነው ነገር ነው። የምንሸለመው በስራችን ነው እና ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46 አንድ ታሪክ ተናገረ። አንድ ሰው በቃ ባለ ሀብት ገንዘቡን ሰጥቶ ሩቅ አገር ሄደ። በኋላ ደግሞ ለመቆጣጠር መጣ ይልና መጨረሻ ያለውን ብቻ ልንገራችሁ። ስለ ሁለት የተለያዩ ሰዎች ምሳሌውን ሲጨርስ ይናገራል። በምሳሌው ላይ ምን ይላል? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል።
እነዚህ በሙሉ የሌላቸው ናቸው። ሰውተር ከተራበ ከተጠማ ከታረዘ ከታሰረ ችግር ያለው ሰው ነው። በዚያም ቅድም ባልነው መስፈርት ውስጥ ያሉ ሰዎች አይደሉም። ግን እንደናንተ ግን ተንከባክባችሁኛል። ስለዚህ እናንተ አባቴ ብሩካን ወደ ተዘጋጀላችሁ ወደዚህ በረከት ግቡ ይላችኋል። ከዛ ወደ ሌሎቹ ዞርልና እናንተ ተርቤ አላበላችሁ ተጠምቼ አላጠጣችሁኝ ታርጄ አላለበሳችሁኝም አላችሁ። ሁለቱም አንድ ነገር አሉ። እንደ የት አግኝተኔ ነው ያሉት። ከዛ በኋላ ከነዚህ ከታናናሾቹ እኮ ሳታውቁ እናንተ ዝም ብላችሁ የተቀበላችሁ የመሰላችሁ ያቺ ሴት ያ ሰው ያ እስረኛ ያነ መንገድ ላይ ወድቆ መኪና ጎማ ተንፍሶ እንደዚህ አይነት ችግር ውስጥ ነኝ ብሎ ከኢትዮጵያ ተደውሎልኝ እንደዚህ አይነት ችግር ሰምተ ለነዛ እኮ ያደረከው ለኔ እንዳደረከው ነው። ያኔ ወደ አንተ ስጮህ ወደ አንተ ሳለቅስ አልሰማኸኝም። የት አግኝተኔ እንትና የጮኸች ጊዜ እኮ የእኔ ጩኸት ነበር እሷ ውስጥ የነበረው። ይሄ ከባድ ነገር ነው። የሚገርማችሁ በዛ ጥርስ ማፏጨት ይሆናል። ይሄ ጥርስ ማፏጨት የምለው ጸጸት፣ በቃ ቁጭት። ወይኔ አፖርቹኒቲው ተሰጥቶኝ ለካ እንዲህ አይነት እድል ሜዳ ተሰጥቶኝ ለካ አልሰራሁበትም ትላላችሁ። ዛሬ ግን ወደዛ ሳንመጣ እግዚአብሔር መክሮናል። ቅዱሳን አሁን ከኮሮና ሲዝን በኋላ ወደ ቤተ ክርስቲያን ስንመጣ አሁን ትልቅ ሀሳብ ይዘን የመጣ ነው፣ የወንጌል አገልግሎት ነው። ከምንናገረው ነገር ባሻገር የምናገኛቸውን ሰዎች በሙሉ በእግዚአብሔር ፍቅር እንደዚያ አድርገን አንድ የሚቀር የሚታተም ነገር በሕይወታቸው ብናኖር እቺ ቤተ ክርስቲያን ወንጌላዊት የምስራችን የምታሰራጭ ቤተ ክርስቲያን ትሆናለች። እግዚአብሔር ይከብራል፣ እኛም ሞገስ ይሆንልናል። ጌታ እግዚአብሔር ይባርካችሁ። ጸልያለን። ሃሌሉያ። እግዚአብሔር ሆይ እናመሰግናሃለን። ክብር ሁሉ ላንተ ይሁን። ሃሌሉያ። ዛሬ ተናግረህናል ጌታ እግዚአብሔር ሆይ። አገራችንን እያሰብን፣ አብያተ ክርስቲያናትን እያሰብን፣ የእኛም ቤተ ክርስቲያን እያሰብን፣ ከተማችንን እያሰብን፣ እግዚአብሔር ሆይ የምንሰማውን ሶሻል ሚዲያ ሁሉ እያሰብን፣ ወደ እኛ የገቡትን ጌታ እግዚአብሔር ሆይ ንጹሕ ያልሆኑ ሀሳቦችን ሁሉ እያሰብን ወደ አንተ እንጸልያለን። እውነተኛ ጌታ እግዚአብሔር ሆይ ቃል ይሄ ነው። ተንኮል የሌለበት የቃሉ ወተት ይሄ ነው። እግዚአብሔር አባትና አምላክ ሆይ እንጸልያለን ለእያንዳንዳችን እግዚአብሔር ሆይ ያንተን ልብ እንድትሰጠን። እኛ ልናደርግ የምንችለው አንድ ነገር አለ። ከዛሬ ጀምሮ በቤታችን፣ በከተማችን፣ በስራ ቦታችን እግዚአብሔር ሆይ በውጭ ከምናየው ነገር ተነስተን እግዚአብሔር ሆይ አባይ ሚዛን ጌታ እግዚአብሔር ሆይ የማይሆን ጌታ እግዚአብሔር አባትና አምላክ ሆይ ነገር እንዳናደርግ አንተ ጠብቀን፣ ሁሉንም በኩል መውደድ እንድንችል አንተ እርዳን። በኢየሱስም አንተ እንደምታይ ጌታዊ ማየት እንድንችል፣ አንተ እንደምትፈልገው መኖር እንድንችል አንተ አግዘን። ያዕቆብ ይሄን ይመክረናል፣ በሰዎች መካከል አድሎ አታድርጉ ነው ያልከን። እግዚአብሔር ሆይ እባክህን ሀሳቡ እንኳን ሲመጣ ፈጥነን እንድንይዝ እግዚአብሔር አባትና አምላክ ሆይ እንድንነቃበት እንድታግዘን በኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። እንግዲህ ቀሪ ጊዜያችንን ተረከብ። ስለተናገርከን እናመሰግናለን በጌታ በኢየሱስ ስም።